የትላንቱን አስታውስ። ጌታ ያኖረህ በፈለጋችሁት መመዘኛ ከዚህ በኋላ የቀረው ህይወታችሁ አልፋችሁት ከመጣችሁት ቢያንስ እንጂ አይከብድም። ከባዱን ሲዝን ኖራችሁት። በጣም መጥፎ ሲዝን ትላንት ነበር። ብዙ ነገር አላመጣችሁበት። ትላንት እግዚአብሔር በህይወታችሁ ያደረገው ትዝ ይላችሁ። ትላንት እግዚአብሔር በእናንተ ህይወት የሰራው ትዝ ይላችሁ። ያከናወነው ትዝ ይላችሁ። ትላንት እግዚአብሔር እንዴት እንደረዳችሁ ትዝ ይላችሁ። ትላንት እግዚአብሔር እንዴት እንዳገዛችሁ፣ እንዴት ካፈር ከትቢያ እንዳነሳችሁ፣ እንዴት የማይሆን ነገር የማይቻል ነገር የተበታተነ ነገር ገጣጥሞ እግዚአብሔር እንዴት እንዳሻገራችሁ ልክ ይወላችሁ። አሁን የመሆን ስሜት ይሄ ልባችሁ ውርድ የማለት ስሜት ሲሰማችሁ ማስተዋወስ ያለባችሁ የከዷቸውን ሰዎች አይደለም፣ ፊት ያዞሩባቸውን ሰዎች አይደለም፣ ቀናይተው አድቫንቴጅ ያዙባቸውን ሰዎች አይደለም። ትላንት እግዚአብሔር በእናንተ ህይወት የሰራው ትዝ ሲላችሁ ሊፍታ ምንም ሞቲቬሽናል ስፒች አያስፈልጋችሁ፣ ቴራፒ አያስፈልጋችሁ፣ ሳይካትሪስት አያስፈልጋችሁ። ምንም ሻሽ አርጋችሁ ወይም ደግሞ የሆነ በር ዘግታችሁ ሱስ ውስጥ ልትገቡበት ምክንያት ነው። ሌላው እግዚአብሔር ያላችሁን አስቡት እስቲ። አሁን ዛሬ ከዚህ ስትመለሱ ትላንት እግዚአብሔር ምን ነበር ያላችሁ? እርምጃችሁ፣ ሐሳባችሁ፣ የህይወት መንገዳችሁ እንደ እግዚአብሔር ፍቃድ እስከሆነ ድረስ ማዕበል አይመጣም አይባልም። ሊመጣ ይችላል። ከእግዚአብሔር ፍቃድ ጋር ተስማምታችሁ እየተጓዛችሁ ሳለ ከሚመጣው ማዕበል የተነሳ መፍራትና መደንገጥ የለባችሁ። እንደውም ማዕበሉን ማናገር ነው ያለባችሁ። ለምን? ክርስቲያን ከሆናችሁ ተራራውንና ማዕበሉን የማናገር ስልጣን አላችሁ። ነገር ግን ማዕበሉን ማናገር የሚችሉ ከማዕበሉ ጋር መነጋገር የሚችሉ በማዕበል ውስጥ መተኛት የሚችሉ ሰዎች ብቻ ናቸው። በማዕበል ውስጥ የምትተኛው ግዴለሽ ስለሆንክ አይደለም፣ ጌታ ስላለክ። ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ። ምን ጠፍቶ ካንተ ቤት ከነስም ጌታ። ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ። ምን ጠፍቶ ካንተ ቤት ከነስም ጌታ። ከእርሱ ጋር ኖረን ምንም አላጣንም፣ ምንም አላጣንም። ከኃጢአት በስተቀር የቀረብን የለም፣ የቀረብን የለም። ሁሉ በሁሉ ነህ አንተ፣ አለመንም አንተ አለመንም። ዓለምን ዞር ብለን ውይልናል አለም፣ ውይልናል አለም። ከጽዮን በረከት ከመቅደሱ ረድኤት ከመቅደሱ ነፍሴ ተቀብላ በጌታ ደስ አላት፣ በጌታ ደስ አላት። ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ። ምን ጠፍቶ ካንተ ቤት
ከነስምህ ጌታ ከኢየሱስ ጋር ሲሄዱ ከጌታ ጋር ሲሄዱ ከኢየሱስ ጋር ሲሄዱ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው እንዴት ያምራል መንገዱ የሕይወቴ ብርሃን ኢየሱስ የኔ አለኝታ የሕይወቴ ብርሃን ኢየሱስ የኔ አለኝታ ምን ጠፍቶ ካንተ ቤት ከነስምህ ጌታ የጌታ ትከሻው አልቆረቆረም ተሸክሞ ሲል አልጎረበተንም ከእርሱ ጋር ኖረን ምንም አላጣንም ከኃጢአት በስተቀር የቀረብን የለም ሁሉ በሁሉ አጠራለን ምንም ዓለምን ዞር ብለን ውይልናል ከጽዮን በረከት ከመቅደሱ ረድኤት ከመቅደሱ ነፍሴ ተቀብላ በጌታ ደስ አላት በጌታ ደስ አላት